ሃና ሰይፉ ባላለው እዚህን ካምፓኒ ከተቀላቀልኩኝ ኦልሞስት ከአንድ አመት በላይ ሆኖኛል ማለት ነው። ሶ ስልጣናዎቹን ከወሰድኩኝም ልክ እንደዛው ይሄንን ስልጣና በሶስት ያገኘዋቸው ነገሮችን በተጨማይ ደግሞ ይሄንን ስልጣና ከመወሰድ በፊት ምን አይነት ህይወት ነበረኝ ምን ነበር የሚሉት ነገሮች በዝርዝር እናያለን ማለት ነው። ሶ ይሄንን ካምፓኒ ከመቀላቀል በፊት ወይም ትሬኒንጎቹን ከመወሰድ በፊት ሃና ምን አይነት ሰው ነበረች ካልን በህይወቷ ላይ ያን ያህል ደስተኛ አልነበረች። ጠዋት የምትነሳበት ሪዝን የሌላት ወይም ደግሞ ትንሽ ስልችት ያለ ህይወት ላይ የነበረች ሰው ነበረች። ይህን ስልጠና በዋነኝነት መውሰድ የፈለግኩበት ምክንያት የህይወቴን ትልቁን ፐርፐዝ ማወቅ ፍላጎት ስለነበረኝ ነው። የምነሳበት ሪዝን አላውቅም፣ ለምን እንደምኖር አላውቅም። ኢቭን መማሩ ራሱ ለቤተሰብ ነበር የሚመስለኝ እና ትክክለኛ የህይወት ፐርፐዜ ማወቅ ፍላጎት ነበረኝ። ህልሜን አውቀው ነበረ ምን ማሳካት እንደምፈልግ፣ ግን ደግሞ በየትኛው መንገድ ወይም በየትኛው አቅጣጫ ሄጄ ማሳካት እንዳለብኝ አላውቅም። ሰው የሆነ አቅጣጫ የሌለው ህይወት ነበር ስመራ የነበረው። ስለዚህ አቅጣጫዬን ማስያዘን ትክክለኛ ፓዜ መምረጥ ፍላጎት ነበረኝ። ስለዚህ የምፈልገውን በአቅም ፍላጎት ብቻ ግን የምንፈልግ ቦታ ስለማያደርሰን ትክክለኛውን ፓዝ የማወቅም ፍላጎት ነበረኝ ከዛ ጋር ተያይዞ ማለት ነው። ሶ ይህን ትሬኒንጎቹን ከወሰድኳቸው በኋላ አንድ ያመጣሁት ነገር ህይወት ላይ ዘር ነው የዘራሁት። ለእኔ እሱ ነው ትልቁ ነገር። ምክንያቱም የምነሳለት የምኖርለት ምክንያት አለኝ። ህይወቴ ውስጥ ከቤተሰቦቼ ጋር ሰላም እና ያገኘሁት በፊት ላይ ሰላም አልነበረኝ። ትንሽ የመጋጨት ነገሮች ነበሩ። ምክንያቱም ሌቭል ኦፍ አንደርስታንዲንጋችን አንድ አይነት ስላልነበረ ሶ አንድ አንደርስታንድ ማድረግበት ሌቭል ራሴ ላይ ጨምሬያለሁ። ቤተሰቦቼ ላይ ሰላም አድ ማድረግ ችያለሁ አትሊስት። ከዛ ውጪ ደግሞ ምኖርለትም ትክክለኛ ፐርፐዜን እንዳውቅ ረድቶኛል። ህልሞቼን ክሊርሊ እንዳስቀምጥ ህይወቴ ላይ ሰባት አይነት ህይወት ክፍል ራሱ እንዳለኝ አላውቅም ነበረ። ሶ በየትኛውም አይነት ህይወት ሰክሰስፉል ለመሆን ህይወት ክፍላችን ላይ መስራት እንዳለብን እና እያንዳንዱ ነገር ምንድነው ፕሮግራም መደረግ አለበት ማይንዳችን። ሶ ስኬታማ ለመሆን ሆን ብዬ የምፈልገውን ነገር አውቄ ሆን ብዬ ማይንዴን ፕሮግራም ካላደረኩት ከየትም ማምጪ ስኬታማ ልሆን አልችልም። ሶ ትሬኒንጎቹን ከወሰድኩኝ በኋላ የምፈልጋቸውን በሰባት የህይወት ክፍሎቼ ላይ እንዲሳኩልኝ የምፈልጋቸውን በፎቶ ወይም ደግሞ እንዴት ነው ፕሪንት ማድረግ ለጥፌ የምፈልገውን ነገር ዴይሊ እያየሁኝ የምኖርለት የሆነ ህልምና አላማ እንዳለኝ ሁሌም ራሴን ጠዋት ጠዋት ሪማይንድ አደርገዋለሁ። በተጨማሪ የማይንዳችን ክፍሎቼ ላይ እንዴት አድርጌ ራሴን ፕሮግራም ማድረግ እንዳለብኝ ነው የገባኝ። ሰው ቃል ህይወት ነው ይባላል። ሰው ቃል ህይወት ከሆነ እያንዳንዱ የምጠቀማቸው ቃላቶች፣ እያንዳንዱ ማድረጋቸው ተግባራቶች፣ አብሬ የምውላቸው ሰዎች፣ በዙሪያ ያሉ ቤተሰቦቼ፣ እያንዳንዱ ሶሻል ሚዲያ ፊልሞች ምን ያህል አፌክት እንዳደረጉኝ ነው አንደርስታንድ ያደረግኩት። ሰው ፕሮግራሚንግ ከልጅነት ጀምሮ ሌሎች ሰዎች ሌሎች ነገሮች ፕሮግራም ካደረጉኝ እኔ ግን ራሴ በፈለግኩት መንገድ ግን መርጬ ፕሮግራም ማድረግ እንደምችል አንደርስታንድ አደረግኩኝ። ሰው ጎሎቼን አወጣሁኝ። እስከ ሮብ መኖሬን የማላቅ ሰው የ15 ዓመት ጎሎቼን ማውጣት ችያለሁኝ። ሶ ይህንን ሳወጣ ቀላል አልነበረም፣ ይከብዳል። ግን ልክ አወጥቼ ስጨርስ ግን ዴይሊ የማደርጋቸው ሩቲኖቼ የዛሬ 15 ዓመት መገንባት የምፈልጋትን ሀና ዛሬ ላይ ምን አድርጌ ነው መገነባት? ዛሬ ምኖችን አክሽኖች በመደራረብ ነው። አንድ አለት በጠብታ ውሃ ሊፈርስ ይችላል። ይህ የሚሆነው ግን ድግግሞች ሲኖሩ ነው። ሶ ያንን ማድረግ የምችለው መገንባት የምፈልጋትን ማንነት ያላትን ሀና ማግኘት የምፈልጋትን መገንባት የምችለው ዛሬ ነው፣ አሁን ነው። ሶ ከህልሞቼ ያስቀሩኝ ብዬ የማስባቸው ችግሮች ነበሩ። እንቅልፍ በጣም እንቅልፋም ነበርኩኝ። በተጨማሪ ፕሮካስቲኔሽን በጣም ነበረኝ። ነገሮችን አራዝማለሁ፣ ነገ አደርገዋለሁ። አንደኛኝ ደግሞ ሰኞ ሲመጣ ሲሰኞ አደርገዋለሁ። ከዛ ደግሞ ኔክስት ይር አዲስ አመት ሲመጣ ኒው ይር ኒው ሚ የምንለው ነገር አለና ይሄ ነገር ሁሌም አመት አመት ላይ ሲመጣ አደርጋለሁ። ግን ለውጦች አልነበሩ። ሁሌም አመቱ ሳይሆን የሚቀይረኝ ማንነቴ ወይም ደግሞ እዚህ ማይንዴ ላይ ያለው ነገር እንደሆነ አንደርስታንድ ያደረኩ። ሰው ነገ የሚባል ቀን እንደሌለ፣ ትናንት የሚባል ቀን የለም። ኢቭን ዛሬ የምንለው ቀን ራሱ የለም። ያለው አሁን የምትባለው ሞመንት ናት። ዛሬ እኔ የተገኘው ቦታ ብቻ ነው ያለሁት። ከዛ ውጭ ያለ ሀገር ላይ ኤግዚስት ላደረግ አልችልም። ሶ ያለኝ ሞመንቶች አሁን እያጣጣምኩኝ ወይም ደግሞ ትክክለኛ ነገር እያደረኩኝ የሚሄድ ከሆነ ለነገው ማንነቴ ዛሬ አንድ ነገር እየጣልኩኝ እሄዳለሁ። የማስታውሳቸው ኢቭን ፓስቴ ብዬ የማስበው ጥሩ ነገር እየሆነ ይሄዳል። ሶ አሁን ላይ መኖር የሚባለውን ነገር በደንብ ነው አንደርስታንድ ያደረኩበት። በተጨማሪ ለህይወቴ ቫሊዩ እንድሰጥ ለራሴ ሰልፍ ሪስፔክቴን ሰልፍ ወርዜን አንደርስታንድ ማድረግ እንድችል አድርጎኛል። ምክንያቱም ተደውሎልኝ ራሱ የት ነሽ ብባል ልናገር ምንድነው ማሳፍረኝ ቦታ መገኘት መቻል አለብኝ። የራሴን ወርዝ አንደርስታንድ ላደርግ የምችል በቦታ ላይ ራሴን ማግኘት መቻል አለብኝ። ዙሪያ ያሉ ሰዎች እዛ ሰዎች ጋር ይገቡኛል ወይ? ከእነሱ ጋር መሆን አለብኝ ወይ? ምን አይነት ሰዎች ጋር ነው እየዋልኩኝ ያለሁት?
የሚለውን ነገር አንደርስታንድ አድርጌ ራሴን ተመልሼ እንዳይናረገኝ ምክንያቱም ልክ ትሬኒንግ ውስጥ ወስድ ራሴን እንደማላቅ ነው የገባኝ። እወዳለሁ ብዬ ያሰብኳቸው ነገሮች ሰምሃው ሳልወድ ላገኝ እችላለሁ። ይሄን ነገር አላረገውም ያልኩትን ነገር ሰምሃው የሆነ ሳላይ ራሴን አርጌው አገኘዋለሁ። እና ኢቭን የምትወጂው ምግብ ምንድን ነው ስባል ቀድሜ የምናገረው ዱባ አልወድም ነበር የምለው። እና ምክንያቱም የምወደውን ነገር ብዙ ጊዜ ሳይሆን የማውቀው የማልወዳቸውን ነገሮች ላይ ነው ፎከስ አደርግ የነበረው የምጠላው ነገር ላይ። እና ሁሌም ደግሞ ፎከስ ያደረግንበት ነገር ማግኒፋይ ነው የሚያደርገው ሁሌም ቢሆን። ሶ ስልጠናዎችን በመውሰድ አንድ እሱ፣ ሁለተኛ ነገር ደግሞ ፓራዳይሜ እንድተካ ስፔሻሊ ከሁለተኛው ስልጠና ያገኘሁት ፓራዳይሞች ምን ያህል አፌክት እንዳደረጉ የራሳችን አመለካከት የምንፈልጋቸው ነገሮች ምን ያህል ጎትቶ ወደኋላ እንዳስቀረን ነው ያየሁት። እኚህ ፓራዳይሞች ሊመጡ የሚችሉት ከቤተሰብ ሊሆን ይችላል፣ ከሶሻል ሚዲያ፣ ከፊልሞች፣ የተለያዩ ነገሮች ካየናቸው ወይም ዙሪያችን ካሉ ነገሮች ሊሆን ይችላል። ግን ያንን ነገሮች ስናገኝ እነዛ ፓራዳይሞች እኛን ምን ያህል ነው የጎተተን፣ ከምንፈልገው ነገር ምን ያህል ነው ወደኋላ ያስቀረን የሚለውን ነገር ማወቅ መቻል አለብን። ሶ እሱን ሳቅ ፓራዳይሞችን እያንዳንዱን አውቄ እነሱ እንድቀይር አድርጎኛል። ሁለተኛ ነገር ደግሞ ዲስፕሊን ነው። ዲስፕሊን የሚባሉ ስልጠናን ሶስት የምር የትኛውም ፍላጎት ቢኖረን ምንም ብናደርግ የተገነባ ማንነት ከሌለን ከባድ ነው የሚሆነው። ያንን ለማድረግ ግን ፐርሲስተንስ ይጠይቃል፣ ዲስፕሊን ይጠይቃል። አንድን ነገር በድግግሞሽ ውስጥ ነው ለውጥ እናመጣ የምንችለው። ኢቭን ስማችን ራሱ የተነገረን እኮ ቤተሰባችን ነው፣ በድግግሞሽ ነግረውን ያወቅ ነው አይደለ? ሶ ያ የሆነበት ምክንያት ድግግሞሽ ስላለው ነው። ሶ ዲስፕሊንድ በመሆን ራስን በማነጽ የግል ስነ ስርዓትን በመያዝ ትላልቅ ስኬታማ የሆኑ ሰዎች ካየናቸው ሁሉም እንደዛ ናቸው። ሶ እንደዛን ደረጃ ላይ መድረስ እንችላለን ማለት ነው። ሌላው ደግሞ የለውጥ ሂደቶች ናቸው። እኔም በጣም ከዛ ትሬኒንግ ሴቭ አድርገኝ ብዬ የማስበው ነገር የለውጥ ሂደት የሚባለውን ስልጠና ስወስድ ነው። ምክንያቱም የለውጥ ሂደት ስልጠናን ስወስደው ህይወቴ ላይ ምን አይነት ለውጥ ላይ ነው ያለሁት፣ ራሴን ስቀይር ምን አይነት ስቴፖች አሉት የተለያየ አይነት እና እኔ ምኑ ጋር ያለሁት ያለሁበት ሌብል ላይ ካለውኝ ከዛ ደግሞ ምን ያህል መቀየር አለብኝ፣ ራሴ ምን ብዬ መቀየር አለብኝ የሚሉትን ነገሮች ኤቭሪ ሲንግል ቲንግ ነው እንዳይና በደንብ አድርጌ ሪኮግናይዝ እንዳረግ ያደረገኝ። ሶ ያለሁበትን ስቴት ሳይ በጣም ነው የተረጋጋሁት። ምክንያቱም አንዳንዴ ራሳችን በጣም ብሌም እናደርገዋለን። አንድን ነገር አደርጋለሁ ብለን ሳናደርግ ከተገኘ ፓራዳይማችን ወይም ከኋላ ያለው የነበረው የተገነባ 20 ምናምን ዓመት ሙሉ ማንነት በአንድ ዓመት በአንድ ቀን ይፈርሳል ማለት አይደለም። ሌላ የሆነ ድግግሞች ስለሚፈልግ አንድን አላደርግም ብዬ ዲስፕሊን ሆነ ጀምሬ አቋርጥ ነበርና ሳቋርጥ ግን ራሴን በጣም ብሌም አደርገው ነበር። እኔ አይሳካልኝ፣ እኔ እንደዚህ አይነት ሰው ነኝ እል ነበረ። ግን አይደለም፣ ፕሮሰስ ቼንጅ ለውጥ ነው፣ በቃ ሂደት ነው ራሱን የቻለ። ሶ በዛ ሂደት ውስጥ ኤቭሪ ስቴፕ ያሉ ነገሮችን ግን እኔ እያየሁኝ ራሴ ላይ ኢቫሉዌት እያደረግኩኝ ስትሮንግ ሆኜ ፐርሲስት ሆኜ አድርጌ መቀጠል እንዳለብኝ ነው በደንብ አድርጌ አንደርስታንድ ያደረኩት። እና ከምንም በላይ ዲስፕሊን ነው፣ በቃ ከየትኛውም በላይ ዲስፕሊን ነው ቀጥ አድርጎ ይዞን ትልቅ ደረጃ ሊያደርሰን የሚችለው። እና እኚህ ስልጠናዎች ሞር ህይወቴ ላይ ትልቅ ነገሮችን አድርገውልኛል ብዬ አስባለሁ ማለት ነው። በተጨማሪ ለሰዎች ማስተላለፍ የምፈልጋቸው መልእክቶች፣ ስልጠና ለሰው ልጅ ያስፈልጋል። ምክንያቱም ምንም ነገርን ስናደርግ እዚህ እስካሁን ካለንበት ጊዜ ሰልጥነን ነው ምንም ነገር ማለቴ ፎርማሊም ቢሆንም ኢንፎርማሊም ቢሆንም ሰልጥነን ነው የመጣ ነው። እና መሰልጠን ካለብን ምን አይነት ስልጠናዎችን እየወሰድን ያለ ነው? ከሰዎች ምን ነገር ነው አንደርስታንድ ያደረግ ነው? ሰክሰስፉል ከሆኑ ሰዎች ጋር ነው ውለን ከነሱ እየወሰድን ያለ ነው ወይስ አንሰክሰስፉል ከሆኑ ሰዎች ጋር እየዋለን ነው እየወሰድን ያለ ነው? እሱን ኢቫሉዌት ማድረግ መቻል አለብን። ምክንያቱም ምን ይባላል፣ ጓደኞችን አምስት ጓደኞችን ከነገርከኝ አንተ ማን እንደሆንክ እነግርሃለሁ ይባላል። ምክንያቱም ምንም ቢሆን ከሚሊዮነሮች ጋር የሚውል ሰው ሰምሃው የሆነ ጊዜ ላይ እሱ ስድስተኛው ሚሊዮነር መሆኑ አይቀርም። ወይም ደግሞ ሌላ የማይሆን ሁኔታ ውስጥ ካሉ ሰዎች ጋር ከሆነ ደግሞ መጨረሻ ላይ ያለው ሰው እሱ መሆኑ አይቀርም። እና ዙሪያችን ያሉ ሰዎች ድምር ውጤት እንሆናለን። ምክንያቱም ፕሮግራሚንግ ነው፣ አንደርስታንድ እንደራረጋለን፣ እንተያያለን። የሚውሉት ነገሮች በሙሉ ከእኛ ጋር እስከሆኑ ድረስ እኛ ጋር መግባታቸውና መስረጻቸው ስለማይቀር ሶ ለምንፈልገው ስልጠና ያስፈልገናል። ለሰው ልጅ ምስት ናቸው። ምክንያቱም ኦልሬዲ ራሱን የገነባ ማንነቱ የተገነባ ያለ ሰው ይህን ነገር ቢወስደው ተጨማሪ ራሱን እንዲገነባ ያደርገዋል። ካለው ነገር ላይ ራሱን ሪሼፕ እንዲያደርግ ያደርገዋል። ምንም የተገነባ ማንነት የሌለው ሰው ወይም ደግሞ ገና ሀብሉን ለሚጀምር ሰው ደግሞ ቆንጆ ግንባታ ይሆናል። ራሱ በሚፈልገው መንገድ ህይወቱ እንዲገነባ ያደርግልናል። ሶ እነዛን በማድረግ ውስጥ ራሳችንን መቀየር የምንችልበት ትልቅ እድል ነው ብዬ አስባለሁ። ትላልቅ ሀገራቶችን ያደጉ ሀገራት ብለን የምናያቸው
እንደዛ ስልጣናዎችን ይወስዳሉ። እንዶም በጣም ኤክስፔንሲቭ ናቸው ውጭ ሀገር ላይ የሚሰለጠኑ ስልጣናዎች በእንደዛ ስልጣናዎችና ኤንኤልፒ ስልጣናዎች ውድ ናቸው። እኛ ሀገር ላይ ግን ፌፖነንት መቶልን መሰልጠናችን ወይ ዜ አቅራቦቱ በኢትዮጵያኖች ለኢትዮጵያኖች መቅረቡ ትልቅ ነገር ነውና ሁሉም የኢትዮጵያ ህዝብ ይሄንን አላማውን የህይወት አላማውን ሚኖርለትን የህይወት ፐርፐዙን ቪዥኑን ቢያቅ ህልሙን አጥርቶ ቢያቅ ለዛ ቢሰራ ምን ያህል ደረጃ ላይ እንደርሳለን ብዬ አስባለሁ። ምክንያቱም አሁን እኛ ጀነሬሽን ይሄን ስልጣናችን ያገኘ የሚሄድ ከሆነ ቆንጆ ነገሮች ላይ ደርሰን ገና የምትመጣውን ኢትዮጵያ ማሳደግ የምንችልበት ጥሩ የሆነ ኦፖርቹኒቲ ነው የቀረበውና ሁሉም ሰው ይውሰደው ላለው